ውትድርና እንግዲህ ታላቅ ሀገራዊ ፍቅርና አክብሮት ያለው ዜጋ የሚፈጥር ሙያ መሆኑን በውትድርና ሕይወት ውስጥ የነበሩ የኪነ ጥበብ ባለሙያዎች ይገልጻሉ። እንደሚታወቀው እንግዲህ የውትድርና የራሱ የሆነ ዲሲፕሊን ያለው ሙያዊ ስነ ምግባርን መጠበቅን ግድ የሚል በፍጹም የሀገር ፍቅር ስሜትና በአርበኝነት ገድል ውስጥ ደግሞ የሚያልፍ ትልቅ ጀግንነትን የሚፈልግ ሙያ ነው። እንግዲህ ይሄ ትልቅ ሙያ ደግሞ በሰዎች አጠቃላይ የህይወት ዘመን ስብዕና ውስጥ የሚስለው ትልቅ ነገር አለ። ሰዎች የልምምዳቸው ውጤት እንደመሆናቸው መጠን በውትድርና ህይወት ውስጥ ማለፍም የራሱ የሆነ የሙያ ዲሲፕሊንን የሚጠይቅ በመሆኑ በህይወት ዘመናቸው ሁሉ የሚቀር ትልቅ የሆነ ስነ ምግባርን የሚያላብስ በሀገር ፍቅር ስሜት ውስጥ ደግሞ ሰዎች ጸንተው እንዲቆሙም ደግሞ የራሱን የሆነ ቦታ ያለው ድርሻ ያለው ነው። በውትድርና ህይወት ውስጥ ማለፍ እንግዲህ ከዚህም በላይ በጣም በርካታ የሆኑ የህይወት ዘመን ተሞክሮችን የሚያጎናጽፍ ትልቅ ሙያ ነው። አዎ፣ በተለይም ደግሞ ቀደም ሲል አንተ ያነሳቸው ሀሳቦች አሉና ለሀገርና ለህዝብ መኖርን የሚጠይቅ ኃላፊነት ነው። ለሀገርና ለህዝብ መኖርን የሚጠይቅ ኃላፊነት ስትሸከም ደግሞ በዚህ ውስጥ ያሉ በጣም ብዙ የምትከፍላቸው መስዋዕትነቶች አሉ። ከዛ ባለፈ የውትድርና ሙያ እንግዲህ በተለይ ጀግንነትን፣ የሀገር ፍቅርን የምትላበስበት እንደመሆኑ መጠን የሀገር ፍቅርን የምትገልጽበት መንገድ በብዙ ነው። ስነ ምግባር አንዱ ነው። በስነ ምግባር ውስጥ ደግሞ ከአለባበስ ይጀምራል እና አለባበስ ህዝቡን ይሰብካል፣ ማህበረሰቡን ይሰብካል። ከዛ ባለፈ ለሀገር የምትከፍለው መስዋዕትነት ደግሞ ሀገር በነፃነት እንድትቆም ትልቁን ሚና ያበረክታል እና በተለይ በውትድርና ሙያ ውስጥ ስታልፍ ለሀገር ለህዝብ የሚጠይቀውን ኃላፊነት የመሸከም ትልቁን ጫንቃ ትይዛለህና በተለይ በውትድርና ትልቁ ቦታ የሚይዘው ቀደም ሲል እንዳነሳሁት ስነ ምግባር ነውና ይህ ስነ ምግባር እንግዲህ ሀገርን ከማገልገል ለሀገር ኃላፊነትን ከመወጣት ሀገርን ከጥላት ነፃ ለማውጣት ሁሉ የተሸከመ ነውና ምናልባት በዚህ ውስጥ ማለፍ ደግሞ በተለይ ከውትድርናው ባለፈ በሰዎች ወይም ደግሞ ከሰዎች ጋር በምትኖርበት ጊዜ በዕለት ተዕለት እንቅስቃሴ ውስጥ የምታሳየው ስነ ምግባር ትልቅና ሌላውን የሚያስተምር ሆኖ ታገኘዋለህ። ከዛ ባለፈ እንግዲህ በየትኛውም መልኩ ለሀገር የሚገለጽ ስሜት ከየትኛውም በላቀ መልኩ ጎልቶ የሚወጣበት ሆኖም ታገኘዋለህ እና የውትድርና ሙያ በውትድርና ሙያ ውስጥ ብቻ ለምትቆይ ወይም ደግሞ ለሚቆይ ግለሰብ ብቻ ሳይሆን ለሌላውን ማህበረሰብ የራሱ የሆነ ትልቅ ድርሻ አለው። አዎ፣ እንግዲህ የሀገር ፍቅር ስሜት ረቂቅ ሀሳብ ነው የሚባለውም ለዚህ ነው። ሰዎች በቃላት ከሚገልጹት በላይ የሀገር ፍቅር ስሜት አይንም በእንባ የሚሞላ ልብን በደስታ የሚያርድ እጅግ በጣም ጥልቅ የሆነ ረቂቅ ስሜት ነው። ይህንን ስሜት ውትድርና በብዙ መልኩ በህይወት መስዋዕትነት ይገልጸዋል። ከግብረ ገብነት ጋር በተገናኘ እንኳን ብናነሳ የመጻኢ ትውልዱን አጠቃላይ ተስፋ የሚያለመልም ግብረ ገብነትን የተላበሰ በስነ ምግባር የታነጸ ለቤተሰብ ብቻም ሳይሆን ለመላ ሀገሪቱ የሚተርፍ መልካምነትን ከውትድርና ሙያ ብዙዎች በህይወት ዘመናቸው ሁሉ እንደሚሰንቁበት ይናገራሉ። እንግዲህ በስነ ምግባር የታነጸና ሀገርን የሚያስቀድም ትውልድ ለመፍጠር የሚያስችለው ይሄ የውትድርና ሙያ ደግሞ ሁልጊዜም ቢሆን በተለይ ሰዎች ለሀገራቸው መጻኢ ጊዜ መልካም መሆን የየራሳቸውን ድርሻ እንደሚወጡት ሁሉ በተለያየ ሙያ ዘርፍ ላይ ያሉ የህብረተሰብ ክፍሎች አገልግሎቶችን በፍጹም ቀናይነትና በአጠቃላይ የሀገር ፍቅር ስሜት መስጠት መቻል አለባቸው። ከዚህ ባሻገር ደግሞ በያሉበት አካባቢ ያለውን የሰላምና ጸጥታ ሁኔታ በንቃት መከታተል፣ ስለ ሀገራቸው ያለውን አጠቃላይ ነባራዊ ሁኔታም ደግሞ በሚገባ መረዳትና ሀገር የምትፈልገውን መስዋዕትነት ሁሉ ለመክፈል ሁልጊዜም ቢሆን ዝግጁ መሆን መቻል አለባቸው። ውትድርና እንግዲህ ለዚህ ቀዳሚ ምሳሌ ተደርጎ የሚወሰድም ጭምር ነው። የአካል መሰሰት ሳይኖር፣ ለህይወት መሰሰት ሳይኖር ሰዎች ራሳቸውን አሳልፈው ለሀገራቸው ነፃነትና ለሉዓላዊነታቸው የሚሰጡበት ድንቅ ሙያም ጭምር ነው ውትድርና። በተለይ የኃላፊነት ስሜት ነው ስንል በተለይ ኢትዮጵያዊ ለሆነ ደግሞ ትልቅ ትርጉም አለው እና ምክንያቱም ኢትዮጵያውያን በተለይ ለሀገር ፍቅር ያላቸው ስሜት በተለያየ መንገድ አይደለም ውትድርና ሙያ ውስጥ ገብተህ ይቅርና ሀገር እንደ ሀገር ዜጋ ስትሆን እንኳን ያለ ስሜት በጣም የተለየ ነው እና ውትድርና ውስጥ ስትሆን ደግሞ ኢትዮጵያዊ መሆን ከዚህ የላቀ ወይም ደግሞ ግዙፍ እንዲሆን ያደርገዋል ስሜቱ። ይህንን መነሻ በማድረግ እንግዲህ ትዕግስት የሻ ነው ያዘጋጀችልን አንድ ዝግጅት አለ። እሱን ተከታትለን ስንመለስ እዚህ ስቱዲዮ እንግዳ ጋብዘን ሀሳቦችን እናነሳለን። ውትድርና ለራስ ሳይሆን ለሌሎች ሰላምና ደህንነት ሲባል ራስን መስዋዕት ማድረግ የሚጠይቅ ሙያ ነው። በየትኛውም ሁኔታ ውስጥ
የህዝብና የሀገር ደህንነትንና ሰላም በመጠበቅ የህይወት መስዋዕትነት ለመስጠት የተዘጋጀ ኃይል ነው። ቀደም ብሎ ሀገራቸውን በውትድርነት ያገለገሉ ያሁኖቹ የኪነ ጥበብ ባለሙያዎች የውትድርና ሙያ የሁሉም ሙያ የበላይ ስለመሆኑ ይመሰክራሉ። አንድ ሰው ወታደር ሲሆን በጣም ብዙ ነገሮችን ነው ለህዝቡና ለሀገሩ የሚሰጠው። ከዛ ውስጥ በዋነኛነት አፍላ እድሜውን ነው የሚሰጠው። ወታደር ሲሆን አንድ ሰው ከ18 ዓመት እስከ 20 ዓመት ግፋ ቢል እስከ 22 ዓመት ድረስ ባለው እድሜ ውስጥ ነው ወደ ውትድርና የሚቀላቀለው። ይህ የህይወቱ ክፍል ደግሞ እጅግ በጣም የሚፈነጥዝበት፣ አዳዲስ ነገሮችን የሚሞክርበት፣ ወደ ህይወት ውሳኔ የሚገባበት፣ ጋብቻ የሚመሰርትበት፣ ፍቅር የሚመሰርትበት፣ አስደሳች ነገሮችን ሁሉ የሚሞክርበት እድሜው ነው። እጅግ በጣም ለጋ የሆነና ብሩህ ተስፋ ያለበት እድሜው ነው። ይህንን እድሜው ነው ለሀገሩና ለወገኑ የሚሰጠው። ውትድርና ለእኔ ትልቅ ሚስጥር ነው። ራስን ስለ ህዝብ ስለ ሀገር መሰዋት ማለት ነው። ውትድርና ለራስ ሳይሆን ስለሌላው መኖር፣ ስለሌላው መሞት፣ ስለሌላው መስዋዕትነት መክፈል፣ ስለሌላው ህልውና ዘወትር መቆም ማለት ነው። በውትድርና ሙያ ላይ የቀሰሙት ክህሎት አሁን ላይ ህይወታቸውን በተሻለ መንገድ እንዲመሩ እንዳስቻላቸው ይናገራሉ። በውትድርና ህይወት ውስጥ ደቂቃ ዋጋ አላት። ደቂቃ ብቻ ሳይሆን ሰከንዶች ዋጋ አላቸው። ከሰከንድም አልፍሽ የሰከንድ ሽርፍራፊዎች ዋጋ አላቸው። ምናልባት ድል ለማግኘት ወይም ደግሞ ድል ለማጣት ማለት ነው። ስለዚህ ሰዓት ማለት በውትድርና ህይወት ውስጥ እጅግ በጣም አስፈላጊ ጉዳይ ነው። ውትድርና የሚሰጥሽ የመጀመሪያው ትልቁ ነገር ይሄ ነው። ዲሲፕሊንድ መሆን፣ በሰዓት አጠቃቀም ላይ ፐርፌክት መሆን፣ እያንዳንዱ የህይወት ደቂቃ የህይወት ሰከንድ እጅግ በጣም አስፈላጊና ጠቃሚ መሆኑን ይነግርሻል። አሁን ካለሁበት የሙያ ዲሲፕሊን ጋር ደግሞ ስታዩ ሰዓት መሰረታዊ ነው። እኔ ያለሁት አክቹዋሊ በቲያትር ውስጥ ነው። ቲያትርም ልክ እንደ ውትድርና ሰዓት ይፈልጋል። የውትድርና ሙያ ታላቅ ሀገራዊ ፍቅር የሚያላብስ ስለሆነ ሀገርና ህዝብን የሚያስቀድም ዜጋ ያንጻለን ብለዋል። ወታደሩን በማሳለፌ እጅግ በጣም ኩራት የሚሰማኝ ለሰው ልጆች ህልውና ስትይ የምትከፊው መስዋዕትነት መሆኑ፣ ያለሽ ሀሳብ፣ ያለሽ ኑሮ፣ ያለሽ ውጣ ውረድ በሙሉ ለሰው ልጆችና ለሰው ልጆች ብቻ ነው። ስለዚህ ሀገርሽን ስትይ ህዝብሽን ማለትሽ ነው። ህዝብሽን ስትይ ሀገርሽን ማለትሽ ነው። ስለዚህ ለሰዎች ስትይ የምትከፊው መስዋዕትነት ነው። ህዝብን የማገልገል ስራ ነው። ማንነትሽን ሙሉ ለሙሉ ለሰው ልጆች መስጠት ነው። ውትድርና ውስጥ ይህንን የምትማሪው። በተለይ ደግሞ የኢትዮጵያ መከላከያ ሰራዊት በዚህ በጣም የሚያስቀና ሰራዊት ነው። በሚሊቴሪ ውስጥ ነው ያደግኩት። ዙሪያችን እነሱ ናቸው። ስንወጣ እነሱ ናቸው። አብረውን ስንውል እነሱ ናቸው። በዛ ሁኔታ ስለመጣውኝ አሁን ላይ ሰዓሊ ሆኜ ስዕሎች በምሰራበት ሰዓት ላይ ኦል ኢን ኦል ስለ ኢትዮጵያ ነው የማወራው። ስለ ኢትዮጵያ ከኢትዮጵያ አልፎ ስለ አፍሪካ ውህደት ነው እኔ የማወራው። ስለ ፓን አፍሪካኒዝም ነው የማወራው። ስለዚህ ይሄ የማይናወጥ የኢትዮጵያዊነት ስነ ልቦና የመጣው እነሱ ከሰጡኝ፣ እንደገና በማህበረሰቤ ውስጥ ካገኘሁት ከቤተሰቦች አስተዳደግ፣ እንደገና ዩኒቨርሲቲ ካገኘሁት ትምህርት የተገኘ ድምር ውጤት ነው ማለት ነው። የውትድርና ሳይንስ ክህሎት ያለው ማህበረሰብን መገንባት ህይወትን በተሻለ አስተሳሰብና መንገድ እንዲመራ ከማድረጉም ባለፈ የሀገርን ሰላም የሚጠብቅ ትውልድ ይፈጥራልን ብለዋል። እንደዚህ አይነት በፈተና የተሞላችና በስጋት የተሞላች ሀገር ከሆነች ደግሞ ያለችን እኛ ቀድመን መዘጋጀት አለብን ብዬ አስባለሁ። እሱም ብዙ ሀገራት እንደሚያደርጉት ናሽናል ሰርቪስ ወይም ብሔራዊ ውትድርና አገልግሎት መኖር ለዚች ሀገር በጣም ጠቃሚ ነው። ሁሉም ወታደራዊ ሳይንስ እንዲኖረው እድሉን እንዲያውቅ እድሉን ይሰጠዋል። ሁሉም ለሀገሩ ንቁ ዘብ እንዲሆን ያደርገዋል። ሁሉም ለሀገሩ ወታደር ይሆናል፣ ተጠባባቂ ጦር ይሆናል። ኢትዮጵያ ሲባል እንደ ግስላ ብድግ የሚለውን ስፒሪት በእውቀት በመረጃ በክህሎት ማምጣት ይቻላል። ያ ነው። እንደዛም ሲሆን ደግሞ ወታደራዊ መሰረታዊ ስልጠና ሲወስድ ኃላፊነት ይሰማዋል። ሁሉም በያለበት ለራሱ ሰላም ዘብ ነው የሚሆነው። በቀጣይ የውትድርና ሳይንስ ክህሎት ያለው ዜጋን ለማፍራት መስራት እንደሚገባም ጠቁመዋል። ተመልሰናል
በተመልሰናል። በዚህ ጉዳይ ላይ እንግዳን ጋብዝና ተጨማሪ ሐሳቦችን እንጋራ። የቀድሞው የኢትዮጵያ ሰራዊት የድጋፍና ልማት ማህበር አባል ሻምበል ንጉሴ ታደሰ ተጨማሪ መረጃ ሊሰጡን እዚህ ስቱዲዮ ተገኝተዋል። ስለመጡልን ከልብ እናመሰግናለን። እኔም አመሰግናለሁ ስለጋበዛችሁ። መልካም። ወደ መጀመሪያ ጥያቄያችን ስናልፍ በውትድርና ህይወት ማለፍ የራሱ የሆነ ስሜት አለው፣ የራሱ የሆነ የህይወት ተሞክሮ አለው እና ለቀሪ ዘመን የሚሰጠው ጥንካሬ ምንድን ነው ማለት ይቻላል? እሺ፣ በውትድርና ህይወት ውስጥ ማለፍ በጣም እጅግ አስቸጋሪ የሆነ ነገር ነው በህይወት ውስጥ። ነገር ግን እነዚህ አስቸጋሪ ህይወት ነገሮችን ለማለፍ በመጀመሪያ ደረጃ በውትድርና ማሰልጠኛ ጣቢያ ውስጥ የምንማራቸው ነገሮች አሉ። አንደኛ ስነ ምግባር፣ ወታደራዊ ስነ ምግባር እንማራለን። ሁለተኛ ባህልና ጨዋነት የሚባል ነገር እንማራለን። ሶስተኛ ወታደራዊ ዲሲፕሊን እንማራለን፣ ከሀገሪቱም ህግ አኳያ የተጣቀሰውን ማለት ነው። እነዚህን ነገሮች ተምረን ነው ወደ ውትድርና ህይወቱ ስለመግባት የምንፈልግ። ለምሳሌ ያህል ወታደር ስነ ምግባር ስንል አለባበስን፣ አመጋገብን፣ አቋቋምን፣ አነጋገርን ይመለከታል። እነዚህን ነገሮች እንማር ነው አንድ ሰው ወታደር ሆኖ ለአለቃው እንዴት መልስ ይሰጣል፣ ወታደር ሆኖ እንዴት ይመገባል፣ ወታደር ሆኖ እንዴት ይለብሳል የሚባለው። ለምሳሌ እኔ ስቀጠር በጣም አንድ ሻምበል ከበደ የሚባሉ አየር ወለድ አሉ። የለበሱት ፖሊስተር ነው። እዚህ ጋር ኮከብ ስታርዊንግ አድርገዋል። የአምስት ዝላይ አለባበሳቸው በጣም ያምር ነበር። ምክንያቱም እኔ አካዳሚካሊ ደህና ነበርኩ የዛን ጊዜ 69 ስቀጠር። ግን እሳቸውን አይቼ እሳቸውን ለመሆን ነው። የሚስብ ነገር አለ ውትድርና ውስጥ። እነዛ ነገሮች በህይወት ልምድህ ውስጥ ማለፍ የሚሰጥህ ነገር አለ። ዛሬ ባለንበት ሁኔታ በአለባበሳችን ደህና እንድንሆን ያደርገናል። በአነጋገራችን ደህና እንድንሆን፣ በአመጋገባችን ስንቆርስ እንኳን በስነ ምግባር ነው የምንቆርሰው። ወታደር ሆነ ኦፊሰር ሆነ ደግሞ የምትሆንበት ጊዜ ደግሞ ሞር በጣም አይረን ዲሲፕሊን የሆነ ነገር ነው የሚሰጡ። ምክንያቱም አስር ነፍስ እንኳን ቢኖር አስር ነፍስ ለሀገር አሳልፈ እንድሰጥ ለማድረግ ይችል ሞቶ መነሳት ቢኖር አስር ጊዜ ወታደር ህይወቱን ለመስጠት ፈቃደኛ እንዲሆን ነው የሚያደርግ። እነዚህን ነገሮች ይሰጥሃል ውትድርና ውስጥ። ምክንያቱም እነዚህ ሶስቱ ነገሮች ያልኩ ነው፣ ስነ ምግባር፣ ባህልና ጨዋነት፣ ወታደራዊ ዲሲፕሊን። እነዚህን ነገሮች ካጣመር ናቸው ጥሩ ወታደር ልንሆን የምንችልበት ነገር ይፈጠራል ማለት ነው። ስለዚህ አሁን የጎደለን ነገር ይሄ ነው። የጎደለን ነገር ለማሟላት ይሄንን ነገር አጠናክረን ከትምህርት ቤት ጀምረን መስጠት መቻል አለብን። ይሄንን ከሰጠን ትውልዱ ወደ በተለይ ስነ ምግባርና ባህልና ጨዋታውን ካስተማረ ወታደራዊ ዲሲፕሊኑን እንተውና እነዚህን እንኳን ቢማር ጥሩ ዜጋ ነው የሚሆነው። ስለዚህ ይህን ዜጋ ለማድረግ ስነ ምግባር በትምህርት ቤት ድሮ ግብረ ገብ ተብለ የምንማረው መኖር አለበት፣ ባህልና ጨዋነት መኖር አለበት። አሁን መንገድ ላይ ስንሄድ ዝም ብለን በየቦታ ነው የምንተፋው። ይሄ በወታደራዊ ዲሲፕሊን ውስጥ በጣም የተከለከለ ነው። አሁን ምሳሌ ልሰጥ ይችላል። የለበስኩት ይሄ ልብስ ነው፣ ግን እቺ መሀረብ ከኪሴ አልጠፋም ምንጊዜ። ምክንያቱም እዛ የተማርኩት ትምህርት ሳስነጥስ እንደዚህ ነው የሚያስነጥሰው። አንዳንድ ነገር የአይን ጉድፍም ሲኖር ገልጬ በአይን ጉድፌን እንደዚህ ጠርጋለሁ። ይሄ ስነ ምግባር ነው። እነዚህን ስነ ምግባርን ማድረግ አለብን። ባህልና ጨዋነት የምንለው ድሮ አባቶቻችን ያደረጉትን የነበረውን አዲስ ነገር አይደለም። የኢትዮጵያ ባህል ደግሞ በጣም ጠንካራ ነበር። ከዘመናት በኋላ ዘመንን ብለን ጥለን ስለጣልናቸው ነው እንጂ የኢትዮጵያ ባህል እጅግ አስቸጋሪ አይደለም። በጣም ደስ የሚለ ነው። እኔ ትዝ የሚለኝ ልጆኜ ትሪ ይዤ እንደዚህ ስበላ እናቴ በማመሳይ መታችን ትዝ ይለኝ፣ የት ሄዳል ትሪው ብላ ማለት ነው። ይሄ ቤተሰብ የሚያስተምር የሚቀርጽህ ነገር ሁሉ እዛ ውስጥ እያደግ በምትሄድበት ጊዜ ወደ ስነ ምግባር እየተለወጠ ሄደ፣ ጥሩ ስነ ምግባር ያለ ወጥ ነገር ይመጣል። ኢትዮጵያዊነት ደግሞ ራሱ ስነ ምግባር ነው። ምክንያቱም ቱባ ባህል ነው ያለን እኛ። እነዛ ባህሎች አሉ። አሁን ምሳሌ በሙስሊሙም ስንሄድ፣ በክርስቲያኑም ስንሄድ፣ በሌላም ሃይማኖት በሌለውም ስትሄድ የመከባበሩ ነገር እንዳለ ነው ያለው። እነዛ ነገሮች እየተሸረሸሩ የመጡት ጊዜ የፈጠራቸው ከምዕራባውያን የወሰድናቸው ነገሮች ናቸው። እነዛን ነገሮች አስወግደን ወደ ራሳችን ወደ ነበረው የጨዋ ኢትዮጵያዊነት ባህልን መመለስ አለብን ለማለት ነው። መልካም ነገር ነው። በጣም ግሩም ነገር ነው ያነሱልን። በአንዳንድ ሀገራት በተለይ ለውትድርና የሚሰጠው ቦታም ትልቅ ነው። በተለይ ህዝባዊ ሰራዊት በመገንባት
ዜጎች እንደተባለው ግብረ ገብነትን የተላበሱ በስነ ምግባር የታነጹ በሀገራቸው ፍቅር ደግሞ እጅግ በጣም ትልቅ ስሜት ያላቸው ለሀገራቸው ያላቸው መሰጠት ለሉዓላዊነታቸው ያላቸው ክብርና ቦታም ትልቅ እንዲሆን ውትድርና ትልቅ ነገር እንደሚሰጥ የሚታወቅ ጉዳይ ነው እና መሰረታዊ የሆኑ የውትድርና ስልጠናዎችን ከመስጠት ጀምሮ ዜጎች በዚህ በውትድርና ህይወት ውስጥም እንዲያልፉና ልምምድ እንዲኖራቸውም የሀገር ድንገት ብትወረር በውጭ ወራሪ የሆነ በሀገር ውስጥ ባንዳም የመከዳት ቢገጥማት ዜጎች ዝግጁ ሆነው እንዲጠብቁም የራሱ የሆነ ቦታ እንዳለው ብዙዎች ይናገራሉ። ከዚህ አኳያ እንደው ከሌሎች ሀገራት ተሞክሮ እኛ ምን መማር አለብን? ለቀጣዩ ትውልድ ምን አይነት አደራ አለበት? በጣም አመሰግናለሁ። ይህ ትልቅ ጥያቄ ነው፣ ስለተነሳም ደስ ብሎኛል። በእርግጥ ኢትዮጵያ ዛሬም የልጆች መካን አይደለችም። አሁን በሚካሄደው የህግ ማስከበርና እንደገና ደግሞ አሁን በተደረገው ጥሪ የኢትዮጵያ ልጆች የሚሰጡት ምላሽ እጅግ አስደስቶኛል። በእውነት እኔ ኮርቻለሁ። ለካ ስንነካ እንዴት አንድ ሆነ እንደ ንብ እንደምንነሳ አሳይቶኛል። ለእኔ ይሄ ነገር 69 የሶማሌ ጦር 700 ኪሎ ሜትር በገባበት ጊዜ ምዕራባውያን የከፈልነውን መሳሪያ በከለከሉን ጊዜ እንኳን ያ ህዝብ 300 ሚሊሻ ሰፍሮ ታጠቁ ሰልጥኖ ነው አገርን የማስከበር ሂደት የፈጸመ። ስለዚህ አሁን ማድረግ ያለብን ነገር ቢኖር ብሔራዊ ውትድርና የሚባለው ነገር ኢትዮጵያ ውስጥ መጀመር አለበት። ትውልዱን ለመቀየር ሪዘርቭ የሆነ ነገር እንዲኖር ለማድረግ፣ በሁለተኛ ደረጃ ወታደሩ ተገቢው ክብር ሊሰጠው ይገባል። ተገቢ ፋይናንሻል ህይወቱን ሰጥቷል አለም ህይወቱን ለሰጠ ወታደር እኮ ቤተሰቡ በአስተማማኝ ኑሮ የሚኖርበትን ነገር ሊከፈለው ይገባል። አነስተኛ ደሞዝ እንደሚከፈለው ነው የማውቀው። እኔ ጡረታ አለ፣ ጡረታ ስንት እንደሚከፈለኝ አውቃለሁ። እና እነዚህ እንደዚህ መሰል ነገሮች መስተካከል አለባቸው። እነዚህ ነገሮች ሲስተካከሉ ነው ስሜት የሚኖር ለሰራዊቱ። አሁ ሌላው ሀገር እኮ እንደምሰማው ባሌድም እንደምሰማው ራሻም ሆነ ቻይና ውስጥ ወታደሩ ቀድሞ ሲመጣ ማርኬቲንግ እንኳን አሳልፈው እሱን ቅድሚያ የሚሰጡት። እኛ ሀገር ግን አሁን በዚህ በህግ ማስከበሩ ከተጀመረ በኋላ ለወታደሩ ክብር እንስጥ ተብሎ በተባለው ያንን እያደረግን ያለ ነው አሁን ነው። በፊት ግን አናደርግም ነበር። ለምን? ያ ግን እኮ ያ ወታደር እዛ ጋ እኮ አጥር ሆኖ ህይወቱን ለመስጠት ቆሞ እኮ ነው። እኛ እግራችን ዘርግተን የምንተኘው አይደለም? ለዚያ ሰራዊት ክብር የምንሰጠው የደቂቃ የአምስት ደቂቃ የስድስት ደቂቃ ክብር የምንሰጠው ምን አለበት? እና ህዝቡ ይሄን ክብር ሊሰጠው ይገባል። መንግስትም በተቻለው መጠን ጠቅላይ ሚኒስትሩን በአንድ ስብሰባ ላይ ሲናገሩ ሰምቻለሁ፣ ለሰራዊቱ ገንዘብ ተከፍሎት አይደለም፣ በቂ የኑሮ ማካሄጃ ኖሮትም አይደለም። ነገር ግን አገሩን በመውደዱ አገሩን በተገቢው መንገድ ከአሳልፎ ህይወቱን ጨምሮ ለመስጠት ፈቃደኛ በመሆኑ ብቻ ነው እንጂ ተገቢ ሁኔታ ለወታደሩ ተፈጸመ ብዬ ስለማላምን፣ የወታደሩ ነገር እኔ ሁልጊዜ የሚያሳስበኝ ነገር ስለሆነ በተገቢው ክብር ብንሰጠው፣ ይሄም በእናንተ በኩል በሰፊው ቅስቀሳ ቢካሄድበት አሁን ያየሁት አይነት ሰልፍ የወታደር የመጀመሪያው ነው። የወታደር መጀመሪያ መልኩ ሰልፍ ነው እና አለባበሱ ጥሩ ሰልፍ ካለ ወታደሩ ማን እንደሆነ ይታወቃል። ስለዚህ እነዚህ ነገሮች እንዲሟሉ ለማድረግ መንግስት በተቻለ መጠን በስልጠና በኩል ከኛ ጊዜ በጣም የተሻለ ነው፣ ምክንያቱም እጅግ ዘመናዊ የሆኑ ነገሮች አሉ። የተሻለ ነገር ዘመናዊ ነገር መንግስት እያስታጠቀው ነው። በዛው መሰረት ዘመናዊ የሆነም ኑሮ እንዲኖር የተቻለውን ለሰራዊቱ ቤተሰብ እና ለሰራዊቱ ቢያደርግለት መልካም ነው እላለሁኝ። ግን አጽንኦት የምሰጠው ሁልጊዜ ምሳሌ ልሰጥ ይችላል። እስራኤሎች በጣም ትንሽ ናቸው ውትድርና ውስጥ። ሪዘርቭ ጦሩ ወይም በውትድርና ውስጥ ብሔራዊ ውትድርና ውስጥ አገልግሎት ሰጥተው የሄደው የተቀመጠው በተለያየ ስራ ላይ ተሰማራ ጥል ሲደረግለት መጥቶ የሚከላከሉ ልክ እንደዚህ አይነት ነገር መኖር መቻል አለበት። እና ይሄ ነገር ሁሉም ወስዶ ወደ ስራው። አንተ አሁን ጋዜጠኛ ነህ፣ ጋዜጠኝነት ስትገባለህ፣ እህቴም ጋዜጠኛ ነች። ሰርቭ አድርጋ ሁለት ዓመት የሚሆን አንድ ዓመት ተኩል ሰርቭ አድርጋ ካሜራማኑም እንደ ሰርቭ አድርጎ ወደ ስራው ይመለሳል። እንደዚህ ነው የሚደረገው። ሌላ ጊዜ ተጀምሮ ነበረ፣ ያው ጊዜው በአለፈው መንግስት ጊዜ ተጀምሮ ነበር። ግን የሆነው ምንድን ነው? ያው ሁልጊዜ አንድ ነገር እኛ ሀገር ሴት ተጣሞ ነው የሚሄደው። በመጣመሙ መጥፎ ትርጉም ተሰጠው እንጂ ብሔራዊ ውትድርና አስፈላጊ ነው። ምክንያቱም ዲሲፕሊን እንደሆነውም ስራ ላይ ያልኩትን ሶስቱን ነገሮች ተምሮ ነው የሚወጣው። አካላዊም፣ አእምሮዊም፣ ጥንካሬም፣ አእምሮዊም፣ ዲሲፕሊናዊም፣ አገርንም የመውደድ ነገር ይዞ ስለሚወጣ ስራ ላይ ሲቀመጥ
እንግዳ እንኳን ሲመጣ ሲያስተናግድ በትክክለኛው መንገድ ያስተናግዳል። ትልቅ ሰው ሲመጣ ብድግ ብሎ ይቀበላል። እንደምን አደርክ እንግዳው ይላል። አይምሮ ያዘዘውን ህግ የሚፈቅደውን ነገር በትክክለኛው መንገድ ይሰራል። ህግን ተመርኩዞ እንጂ በሙሰኝነት ወይ እጅ አንደር ዘ ቴብል ዘመዘርጋት አይሆንም። ስለዚህ ዲሲፕሊን ያለው ትውልድ እንዲኖረን ለማድረግ የግድ እንደዚህ አይነት ነገር መጀመር መቻል አለባቸው። መልካም። ምናልባትም በጣም ጠቃሚና ትልልቅ ሀሳቦችን እያነሱ ነው እና በተለይ ወታደርን ለማክበር ወይም ደግሞ ሀገርን የሚጠብቅ ወታደርን ለማክበር ክብር ለመስጠት ከታች ጀምሮ መሰራት አለባቸው የሚሉ ሀሳቦችን አንስተናል። ይሄ ግድ ነው። ምክንያቱም አሁን ኢትዮጵያን ለማፈራረስ የመጣው አሸባሪው የህወሓት ቡድን ኢትዮጵያን አፈርሳለሁ ሲል ህዝቡ እንዴት እንደወጣ አይተናል። እና ይህንን ስሜት ደግሞ በጠነከረ ወይም ደግሞ ጠንካራ በሆነ መልኩ ለማስቀጠል ስራዎች መሰራት አለባቸው እና ከዚህ ረገድ ያሉ ስራዎች እንዳሉ ሆነው፣ ነገር ግን ህዝቡ የራሱ የሆነ ለሀገር ፍቅር ያለው ስሜት እንዲጎለብት የራሱን ሚና ወይም ደግሞ የራሱን ድርሻ መወጣት አለበት እና ምን ሊሆን ይገባል? ወጣቱ እንደው ካለፉ አባቶቹ ምን ተምሮ ዛሬ ላይ ሀገርን ለመጠበቅ በምን መልኩ ሊቆም ይገባል ይላሉ? ጥሩ ነው። ይሄ ነው ዋናው መሰረቱ፣ ትልቁም ነገር ይሄ ነው። እናትም እኛ ትምህርት ቤት ያጣ ነው። እኔ አማርኛ የእኛ አማርኛ መጽሐፍ የነበረው ከአጼ ልብነ ድንግል እስከ አጼ ቴዎድሮስ ከአጼ ቴዎድሮስ እስከ አጼ ኃይለ ሥላሴ የሚል ነው የአማርኛ መጽሐፋችን እንጂ ሌላ መጽሐፍ ሞጁሉም አልነበረም። ስለዚህ እኔ አሁን የተወለድኩት እዚህ አዲስ አበባ ነው። ስለ ቴዎድሮስ ያለኝ ፍቅር እጅግ በጣም ትልቅ ነው። ምክንያቱም እንዴት ተነስቶ በአርበኝነት ኢትዮጵያን አንድ ለማድረግ እንደሄደ ነው። ለሚኒሊክ ያለኝ አስተሳሰብ በጣም ትልቅ ነው። ሌሎቹ መሪዎች ያለ ለምንድን ነው እንትን እኔ አላቃቸውም፣ በእድሜም አልደረስኩባቸው። ነገር ግን ታሪካቸውን አንብቤ ነው። ልክ እንደዚህ ታሪካዊ የሆነ ነገር በመጽሐፍ ደረጃ በትምህርት መሰጠምታለ የኢትዮጵያን ታሪክ እኮ አይደለም የሚያውቀው አለ እንዴ? በትምህርት ደረጃ የኢትዮጵያ ታሪክ የለም እኮ። ራስ ዳሸን የት ነው ተብሎ ሲደር ጎንደር ውስጥ ያለው ራስ ዳሸን እኮ እንግሊዝኛው መጽሐፍ ላይ ያለው እኮ ትግራይ ውስጥ ነው ያለው። እንደዚህ አምታተውን ነው የኖሩት። በትምህርት ካሪኩለም ውስጥ ተምታቶ ነው ትውልዱ ያሉ። ትውልዱ ላይ እኮ መፍረድ አንችልም። የሰጠነውን ነው የተቀበለው፣ ነጭ ወረቀት እንደሚቀበል። ስለዚህ ያንን ትውልድ ሳንኮን ነው ለማስተማር መዘጋጀት አለብን። ብንችል እኛም በየትምህርት ቤቱ እየሄድን ምናስተምር ያ ኢትዮጵያን ማንነት ኢትዮጵያን ማነች የሚለውን ነገር ለማስተማር መዘጋጀት አለብን። ኢትዮጵያ እኮ የአፍሪካ እኮ የነፃነት ምሳሌ ነች። እሷን ተከትለው እኮ ሌሎቹ ነፃነት ነፃ የሆኑ አብዛኛው ምዕራብ አፍሪካ ጨምሮ የኢትዮጵያ ባንዲራ ግልባጩ ወይም ጎኑ ነው። ከኛ ነው ምሳሌ ነው የተወሰዱት። ይሄን ብቻ አይደለም፣ እኛ ኢትዮጵያውያን በሚሊተሪ እንትን ውስጥ ሰርፍ እንዲያደርጉና ነፃነታቸውን እንዲያገኙ እኛ አሰልጥነታቸው የሄድነው ዜጎች ናቸው። ደቡብ አፍሪካ ማየት ይቻል፣ ዚምባብዌ ማየት ይቻል። ነፃነታቸውን ከእኛ ነው ያገኙት። ምክንያቱም እኛ ተምሳሌ ስለሆነ የእኛን ተምሳሌትነት ወስደው እኛ አስተምረን ደግሞ ልክ እንደኛ ነፃ እንዲሆኑ እኛም ድጋፍ አድርገን ነው። ስለዚህ ለዚህ ተምሳሌትነታችን የእኛ ትውልድ መኩራት አለበት። በኩራቱ ደግሞ ምን መሆን አለበት? ለኢትዮጵያ መቆም መቻል አለበት። ይህን የመሰለ ታሪክ ያላት ሀገር እስከ ኑቢያ ድረስ ነው ግዛታችን የነበራለም። እኛ እኮ ትልቅ ሀገር ነን፣ አሁንም ትልቅ ነን። ሊያሳንሱ የሚፈልጉ ናቸው። ሊያሳንሱ የሚፈልጉ ምክንያቱም ፍላጎታቸው ሌላ ስላለ። ምክንያቱ ዛሬ ትላንትና የነፃነት ምሳሌ እንደሆነ ዛሬ ደግሞ የኢኮኖሚ ምሳሌ ብንሆን አፍሪካ እኛን ተከትሎ ንብረቱን አያስነካም፣ ማዕድኑን አያስነካም፣ ራሱን በራሱ ማስተዳደር ይጀምራል። ይሄንን ይፈራል። ስለዚህ ይሄን ለማድረግ ግን እኛ መጀመሪያ ጠንካራ ዜጋ መፍጠር መቻል አለብን። ሳንኮን ነው ትውልዱን ለማስተማር መዘጋጀት አለብን። ትውልዱን እኔ ያልኮን ነው የሰጠነውን እኔ በቤቴ ማስተማር የሚገባ ያሉ ሁለት ልጆች አሉ፣ ልጆችን አስተምራለሁ። ስለዚህ ከቤታችን ከጀመርን ሁላችንም ኢትዮጵያን ወደ ጋራ ወደሆነ ወደ ታላቅነቷና ወደ ክብር ስፍራ መመለስ እንችላለን። አዎ እንግዲህ ብዙ ጊዜ ይባላል፣ በተለይ ወርቅ ወርቅ የሚሆነው በእሳት ነጥሮ ተፈትኖ ሲወጣ ነው ይባላል። እንግዲህ እንደዚህ አይነት በኢትዮጵያ የመጣባት አይነት የፈተና ጊዜ ቀጣዩ የኢትዮጵያ ተስፋ በብዙ የሚስፈነጠርበት ትልቅ የታሪክ አጋጣሚ ተደርጎ ሊወሰድ የሚችልም ነው። እንግዲህ ኢትዮጵያውያን ለሀገራቸው ቀናይ ናቸው ሲባል ለባንዲራቸው፣ ለሰንደቃቸው ያላቸው ክብር፣ በሀገር ፍቅር ስሜት ውስጥ ሆነው ደግሞ እያንዳንዱ ሀገርን የሚመለከት ጉዳይ ከአትሌቲክስ ጀምሮ አጠቃላይ ሀገርን ከሚመለከት ትልልቅ አጀንዳዎች ጀምሮ ልብን በሚንጥ ስሜት ውስጥ ሆነው ለሀገራቸው
በቀና ልቦና የሚነሱ እንደሆኑም የሚያስመሰክር አንድ ነገር ነው። ብዙ ጊዜ እንደውም እንደ ምሳሌ የሚነሳ ነገር አለ። አፋር እንኳን ህዝቡ ግመሉም ሰንደቁን ያውቀዋል እና ይሄ እንግዲህ በጣም ትልቅ ነገር ነው። በነገራችን ላይ እንደ ዝም ብሎ እንደ ምሳሌ እንደ ተራ ምሳሌ ሊወሰድ የሚችል አይደለም። ምን ያክል ጥልቅ እንደሆነ ስሜቱን ጭምር የምንረዳበት ይመስለኛል። በቀቢፀ ተስፋ ውስጥ ሆነው ለሚዋዥቁ ሀገር እናፈርሳለን ለሚሉ ወገኖች ይሄንን ትልቅ የታሪክ አጋጣሚ ወጣቱ ትውልድ እንዴት መጠቀም አለበት? ከመንግስት ምን ይጠበቃል? ከቀሪው የህብረተሰብ ክፍልስ ደግሞ ደጀን ከሚሆነው የህብረተሰብ ክፍልስ ምን ይጠበቃል? በተለይ አሁን በመረጃ ዘመን ላይ ያለ ነው። መረጃ ብዙን ነገር የሚንጥበትና የሚረብሽበት ጊዜ ላይ ያለ ነው እና እንደው በአጠቃላይ ምን ይጠበቃል ይላሉ? ጥሩ ነው። መጀመሪያ ደረጃ ወሬ ምን ጦር ከፈታው ወሬ ፈታው ይባላል። እኛ ደግሞ ሁልጊዜ ቴክኖሎጂን ለመጥፎ ነገር ነው የምንጠቀመው። ይህንን አሁን በሚዲያ ላይ የሚካሄዱትን ዘመቻዎች ወያኔ ዲጂታል ወያኔዎች አሉ፣ እነሱ ቀድሞ ተዘጋጅተዋል። በጣም የሚገርመኝ ነገር ቢኖር እኛም ደካማ መሆናችን የምናውቀው ወያኔ ያን ሁሉ እያደራጀ በሰላሳ ዓመቱ ሲኖር እኛ ምንም ነገር አለመስራታችን፣ ሀገራችንን ለመከላከል ምንም ነገር አልሰራም። እነሱ ነጮች የሚዲያ ሰዎችን እስከሚያድረስ ደርሰው ነው የሆነውን ያልሆነውን እየሰነዘሩብን ኢትዮጵያን ለማዳከም ጥረት እያደረጉ ያሉ። ስለዚህ መጀመሪያ ደረጃ ትውልዱ አባቶቹ የከፈለው መስዋዕትነት በእግሩ ከዚህ አድዋ አፄ ምኒልክ አዋጅ ሲያወጁ እከሌ የተባለ ጦርን ይዘ እዚህ ቦታ እንገናኝ፣ ኮሚኒኬሽን በሌለበት ማለት ነው እከሌ የተባለውን እዚህ እንገናኝ ተብሎ ጠጠርና ሾህ እግሩን እየወጋው አድዋ ሄዶ በባዶ እግሩ የተዋጋውን የአባቶቻችንን ነገር ማንሳት መቻል አለበት። ኪሱ ውስጥ ነው ማድረግ ያለበት። በቃ ሁልጊዜ ሲያወጣው ማየት መቻል አለበት። ምክንያቱም ቆሞ የሚሄድባት መሬት እኮ እነሱ አባቶቻችን አድዋ ላይ በከፈሉት መስዋዕትነት ነው፣ ማይጨው ላይ በተከፈለ መስዋዕትነት ነው፣ በአምስት ዓመት የጠላት ወረራ ጊዜ አባቶች አርባት አርባቶቻችን የከፈሉት መስዋዕትነት ነው። እነዚህን ነገሮች በ69 ዓመተ ምህረት ሶማሌን የመለስንበት መንገድ ነው። እነዚህ ነገሮች ባይኖሩ ኖሮ ዛሬ በነፃነት ይኖር ነበር? ኢትዮጵያ ካርታውንና አቅጣጫውን ይዞ ይህን መልኩን ይዞ ይኖር ነበር? አይኖርም። ስለዚህ ትውልድን ልናስተምርበት የምንችልበት ነገር ሊዘጋጅልን ይገባል። ትውልዱም ራሱን ሀገሩ ምን ያህል ከፍታ ላይ እንደነበረች አውቆና አንብቦ መረዳት መቻል አለበት። ከተረዳም በኋላ ደግሞ በትክክለኛ መንገድ አንድ ነገር አይወቅ ማለት አይደለም። ዘመኑ ያው የሚዲያ ዘመን ነው። በሚዲያ ዘመን ውስጥ የሚያያቸውን መረጃዎቹን ጨምቆ ነው ለሀገር የሚጠቅመውን መውሰድ። ለራሱ ነው ማስቀረት ያለበት፣ ለሌላ ማስተላለፍ የለበትም። በጎ ነገሩ እንዴ! እኔ ይሄንን ምቃ የተቀመጥኩበትን ሶፋ ውሃ ባፈስበት የሚሰማኝ ስሜት ወይ መርዝ ባረግበት ወይም በረኪና ሀገር ባረገበት ይበሰብሳል። አለን የተቀመጥንበትን ቦታ እኮ እኛ ነመኑ እየጎረጎር ነው። የቆምንበትን ቦታ እኮ እኛ ነው እየጎረጎር ነው ያለ ነው። ምክንያቱም ያልሆነ ቅብብሎ የወሬ ቅብብሎች እያቀበለ አንተ ወንድሜ ያየውን ነገር ለእሷ በጎን የኢትዮጵያን ነገር ነው ማስተላለፍ ያለብን። ብችል ኮሜንት ማድረግ አለብን። የተቀበልከውን ነገር ስለ ኢትዮጵያ ነው የምታውቀው። ከአንተ በላይ የውጭ ሰው ሊያውቅልህ አይችልም። ዲጂታሎቹም ወያኔዎቹም ሊያውቁት አይችል። ስለዚህ ያንን ኮሜንት ነው ማድረግ አለ። ስለዚህ በኢንፎርሜሽን ዘመን ውስጥ አታንብም ማለት ያቻል። ነገር ግን ያነበበውን ነገር ራሱ ጋር ማስቀረትና ስለ ሀገሩ ስለ እናት ሀገር እኮ እናት ነች፣ እህት ነች፣ ሚስት ነች፣ ብዙም ነገር ነች። ስለዚች ሀገር መጥፎ ማውራት አለበት? ስለሚቀበርባት ሀገር መጥፎ ማውራት አለበት? ላይቀበር እኮ ይችላል ነገ ጠዋት ሀገር ከፈረሰችለት። ስለዚህ እንዳትፈርስበት መጠበቅና መንከባከብ ያለበት ራሱ ለሆነ እባካችሁ የምለው ነገር በጎውን ነገር ብቻ የኢትዮጵያን በጎ ነገር አስተላልፍ። ሌላ የምትሰሙትን ነገር ኮሜንት አድርጋችሁ መፋለም ነው መቻል አለበት። አሁን ውጭ ያሉ ሰዎች ጀምረውልናል። እኛም ደግሞ እዚህ ኮሜንትን ውስጥ ገብተን የኢትዮጵያን ሉዓላዊነት ለማስከበር በተቻለን መጠን የተቻለን እያደረግን ወደ ከፍታዋ ለመመለስ ጥረት ማድረግ ነው ያለብን። ጦርነቱም አንድ ነገር ለመናገር እፈልጋለሁ። 69 አሁን እኔ 69ን ስለማውቀው ነው። 69 ከዚህ የባሰ ነበር። መሀል ሀገር ያፓና ሜሶን ከመንግስት ጋር ይዋጋል። ሶማሌ እንትና ተዋግታለች። ሌላም ሌላም ነገር እየተዋጉን፣ ነገር ግን ያንን አሸንፈን ነው ሶማሌን የመለሰው። ስለዚህ ይሄ የመጣውን ነገር ለመመለስ አሁን ያለው ትውልድ በቂ ስለሆነ ኮርቶ
ይመልሳታል ኮርቶ ያገሩን ሉዓላዊነትና ያገሩን ሰላም ያስከብራል ብዬ ስለማምን መጨናነቅ ብዙ ማያስፈልግም ግን ለሀገራችን ማሰብና ለሀገራችን ለሰራዊቱም እናደርገው ድጋፍና ሁኔታዎች መከተል መቻላል። እናመሰግናለን። የቀድሞ ኢትዮጵያ ሰራዊት የድጋፍና የልማት ማህበር ሻምበል ንጉስ የታደሰ እዚህ ድረስ መጥተው ላነሳናቸው ጥያቄዎች ምላሽ ስለሰጡ መልካም ቀን ይሁንላችሁ። ለሁላችንም ይሁን። በጣም አመሰግናለሁ። እናመሰግናለን። መልካም ቀን ይሁንላችሁ።